አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሳዳም ቲዩብ አርማይስ ተመልካቾች እንዴት ናችሁልን? ሁላችሁንም እንደተለመደው ሰላማችሁን ይብዛላችሁ። ዛሬ አብዛኞቻችሁ ጥያቄ መሰረት ረከስ ያለ እስኪ ቅናሽ ነው ትላልቅ ግቢ ያለው ቀስበን ምንሰራበት ላላችሁኝ ቦታ ከ500 ሺህ ብር ጀምሮ ቤት ብሎኬት ቤት ያለው ሰፋፊ 200 ካሬ 180 ካሬዎችን ይዤላችሁ የመጣሁት። እንግዲህ ለሳዳም ቲዩብ አዲስ ከሆናችሁ ሰብስክራይብ የሚለውን በመጫን እንዲሁም የደውል ምልክቷን ትጫናላችሁ። የምንለቀው ቪዲዮ አዳዲስ ቪዲዮዎች እናንተ ጋር እንዲደርስ የደውል ምልክቷን ትጫናላችሁ። ከዛ በመቀጠል የደውል ምልክቷን ኦን የምትለዋ ላይ በተኗ ትጫናላችሁ ማለት ነው። በዛ መልኩ የምንለቀው አዳዲስ ቪዲዮዎች እናንተ ጋር የሚደርሱ ነው የሚሆነው ማለት ነው። ለዛሬ እንግዲህ ቤቶችን ይዤላችሁ የመጣሁት 6 ቤቶችን። ለሳዳም ቲዩብ አዲስ ከሆናችሁ ሳዳም ቲዩብ እንግዲህ በሳዳም ኦንላይን ማርኬት ከመጣሁ ጀምሬ በ3 ዘርፎች ላይ በብዛት እየሰራሁ እገኛለሁ። ሳዳም ኦንላይን ቤት አፓርትመንት ሪል ስቴት ሽያጭ አለ። እንደ ኢትዮጵያ ነው የምሰራው። ማንኛውም አገር ላይ የምትፈልጉት ሰዎች በተመጣጣኝ ዋጋ፣ አንደኛው እኛ የሚለየ ምንድነው ገዢዎችም ጨምረው ሽጡልን የሚሉን ቤቶች ስላሉ በርካሽ ዋጋ የምታገኙበት አጋጣሚ አለ። ስለዚህ እኛ ጋር ምርጫችሁ እንደምታደርጉን ባለሙሉ ተስፋ ነ። ከዛ ውጭ ሳዳም ሳስኮን አለ። ሳዳም ኦንላይን ኮንስትራክሽን ህጋዊ የሆነ የኮንስትራክሽን ፍቃድ ኖሮን እየሰራ ነው የምንገኘው። ቢዚ ቦቶችን እየገነባን እያስረከብን ነው። ፊኒሽንግ ስራዎችን እየሰራን እያስረከብን ነው። ያው ብዙ ተመልካቾች ይሰራናቸው ስላለ የምታውቁት ነገር ነው። ብዙዎችን እያስደስትን ነው የምንገኘው። ከዛ በመቀጠል ሳዳም ኦንላይን ፈርኒቸር አለ። የፈርኒቸር ስራዎችን በየትኛውም የዓለም ክፍል አዳዲስ አፓርትመንቶችን ከበር ከኪችን ካቢኔት ከቁም ሳጥን ጀምሮ ሙሉ ለሙሉ እየገጠምን ነው ማለት ነው። ቤተ በዘመናዊ መልኩ የምትፈልጉትን ከኢንተርኔት ላይ ዳውንሎድ አድርጋችሁ መላክ ብቻ ነው የሚጠበቅባችሁ። በዛ መልኩ እያስተናገድናችሁ ነው የምንገኘው ማለት ነው። ለዛ እንግዲህ ጀላችሁ የመጣሁት 6 ቤቶች አሉ። ወደ ነዛ ነው የሚሄደው። ከዚህ ውጭም እንሰራቸው አሉ። በጣም ብዙ ስራዎች አሉ። የደሊቨሪ አገልግሎት እንሰጣለን። የቤት ከቤት ውጭ የመኪና ሽያጭ አለ። ከዛ ውጭ የካርጎ አገልግሎት እንሰጣለን። አጠቃላይ የማሽነሪ ሽያጭም አለው። ላይ ትላልቅ ማሽነሪ የምትፈልጉ በጣም ብዙ ስራዎችን ነው የምንሰራው። ከሰራናቸው ስራዎች ለማየት የምትፈልጉ ከዚህ በፊት ሰራናቸውን በተግባር ያው የምናሳየ ስለሆነ መለስ ብላችሁ መመልከት ትችላላችሁ። ከ215 በላይ ሰራናቸው ቪዲዮዎች አሉ። እነዛን እንድትመለከቱ እንጋብዛለን ማለት ነው። ቀጥታ ወደ ዛሬ ቪዲዮ ነው የምንገባው። የዛሬ ቪዲዮ ለብዙ ሰዎች አስፈላጊ የሆነ ቪዲዮ ነው። በአቅማቸው ልክ ያሉ ነው። እነዚህ ብቻ ነው ቪዲዮ ላይ የተለቀቁ ሰው አማራጭ በጣም ብዙ አሉ። ውጭ ያላችሁ ቤተሰብ ልካችሁ ቤተሰብ ሊያይላችሁ ይችላል። አማራጮችን ያሉትን ሁሉንም ማለት ነው። እንደ ኢትዮጵያ ነው እየነገርኳቸው ያለሁት የምንሰራው የግንባታውንም የፈርኒቸሩንም እንደ ኢትዮጵያ የትኛውን ቦታ ላይ ደሊቨሪ እያደረግን ነው የምንሰራው ማለት ነው። ከዛ ውጭ እዛ ኢትዮጵያ ውስጥ ያላችሁ ደግሞ በአካል በመምጣት የፈለገ አሁን ቪዲዮ ላይ ያያችሁትንም ከዛ ውጭም ያሉ ቤቶችን መመልከት ትችላላችሁ። ቪዲዮውን ላይክ ማድረጋችሁ እንዳትርሱ። ላይክ ያላረጋችሁ እንዳታልፉት። ቅንነት ብቻ ነው የሚጠበቅባችሁ። ለሌሎች ወንድሞች እንዲደርስ ቪዲዮውን ላይክ አድርጉት። ወዳችኋለሁ፣ አከብራችኋለሁ። ቀጥታ ወደ ቤቶቹ ነው የምንሄደው ማለት ነው። ውድና የተከበራችሁ ተመልካቾቻችን ዛሬ ይዤላችሁ የመጣሁት እስከ ዛሬ በጣም ብዙዎቻችሁ ስጠይቁኝ የነበረው በርካሽ ዋጋ ቤት ከ750 ሺህ ጀምሮ ያለበትን አካባቢ በሰንዳፋ ከተማ ለጠየቃችሁኝ ሙሉ መረጃ ይዤላችሁ መጥቻለሁ። እነዚህን 6 ቤቶች ብቻ ሳይሆን ከዚህ ውጭም በጣም ብዙ መረጃዎች አሉ። እነዚህን በማየት እንግዲህ እስክሪን ላይ ባለው ስልክ በመደወል እኔ ጋር ቀጥታ ከማገናኛችሁ ሰው ጋር በመገናኘት ሌላ ያሉ አማራጮችንም ውጭ ያላችሁ ሰዎች እዚህ የምትልኳቸው ሰዎች ማየት ይችላሉ ማለት ነው። እዚህ ያላችሁ መጣችሁ አማራጭ ቤቶችን አይታችሁ እኛ ጋር ግብይት ማድረግ ትችላላችሁ። ሙሉ ህጋዊ ዶክመንት ያላቸው ናቸው። እነዚህ በሰንዳፋ ከተማ ላይ ያሉ ናቸው። 200 ካሬ በሁለት በኩል መንገድ ያለው ብሎኬት ቤት ነው። እንደምትመለከቱት 2,800,000 ብር ነው ይሄ የምትመለከቱት ቤት። አጥሩ ሳይቀር ሙሉ የአጥር በሩ አልቀረው ሙሉ ለሙሉ ያተጠናቀቀ ነው። ከዛ ውጪ ሁለተኛው ቤት 200 ካሬ ላይ ያረፈ ነው። ይሄኛውም ከፊት ለፊት ላይ ሙሉ ዋና ግቢ ትልቅ ቤት ማሰራት የሚችል ነው። 750,000 ብር ነው የሚባለው። ያው ብሎኬቱ ቤቱ ብቻ አሁን ለማሰራት እንደዛ ይፈጃል። 750,000 በድሮ ጊዜ የተሰሩ ስለሆኑ ናቸው። እነዚህ ትላልቅ የሆኑ ግቢ እንትኖች አሉት፣ ክላሶች አሉት። ውስጥ ላይ 200 ካሬ ሜትር ነው። 750,000 ብር ነው የምትመለከቱት አይነት። እንግዲህ ካሁን ካለው ዋጋ ጋር እንግዲህ በሰንዳፋ ከተማ ምን አይነት መረጃ ለሚለውን ነገር እንድታውቁትና አቅም ያላችሁ ሰው ቶሎ ገዝታችሁ ነገ ከነገ ወዲያ ያው ባለቤት እንድትሆኑ ለማድረግ ነው የኛም አላማ። በዛም ያው ከዚህ ከመረጃው ተጠቃሚ እንደምትሆኑ ባለሙሉ ተስፋ ነን። ሌላው በቅናሽ ብር ደግሞ ላላችሁኝ እንግዲህ ቦታ ቀስ እያለ እንስራ ላላችሁኝ ሰንዳፋ ላይ 200 ካሬ ሜትር ማለት በጣም ሰፊ ነው። ያው አዲስ አበባ ላይ 72 ካሬ ላይ ነው አብዛኛው ሰው የሚኖረው እንደምታውቁት። 200 ካሬ ሜትር ላይ በዚህ መልኩ ግንባታ ተጀምሮ ያቋረጡ ናቸው። 500,000 ብር የሚሸጥ ቦታ ነው የምትመለከቱት።
500 ሺህ ብር ማለት ነው። 200 ካሬ ባዶ ቦታ ያጉንባታ ተጀምሮ የተቋረጠ አይነት ቦታ ነው ማለት ነው። ከዛ ውጪ ደግሞ ሌላ ብሉኬት ቤቶች አሉ። ኤል ብሉኬት ቤት ነው የምትመለከቱት። ኤል ብሉኬት ቤት በሁለት በኩል መንገድ አለው። እንደምትመለከቱት በቆርቆሮ የታጠረ ነው። ዘመናዊ በሆነ አሰራር በኢሚቴሽን በሩ ሙሉ በሩ የተሰራ ነው። 180 ካሬ ሜትር ላይ ያረፈ ነው። 1,400,000 ብር ነው። ድርድር አለው። ይሄም ድርድር አለው። 1,400,000 ብር ነው። እንግዲህ እዚህ ያላችሁ በአካል በመምጣት በማየት ሌሎችም አማራጮችንም በመመልከት ቶሎ ወደ ገበያ መግባት ይኖርባችኋል ማለት ነው። ምክንያቱም ይህን ቤት ለመስራት ያው ስንት ብር እንደሚፈጅ አሁን ላይ ግልጽ ነው፣ በኮስት ኢስቲሜሽን ሲሰራለት ማለት ነው። ይህም የምትመለከቱት ሙሉ ግቢ ላይ ያረፈ ነው። 200 ካሬ ሜትር ላይ ያረፈ ነው። 1,500,000 ብር ነው የሚባለው። በዘመናዊ መልኩ በኢሚቴሽን በርና እንዲሁም ሙሉ እንደምትመለከቱት በጡብና በግርፍ የተሰራ ነው። ሙሉ ውጫዊ ውበቱ እንዲሁም ደግሞ የኮርኒሱ ሳይቀር ውስጡ ውበት ላይ ሙሉ ለሙሉ ፊኒሽንግ ስራዎች የተጠናቀቁለት ነው። የግቢውን አጽድቶ ሙሉ ብዙ መኪናዎችን ፓርክ ማድረግ የሚችል አይነት ቤት ነው ቤቱ። እንደነዚህ አይነት ደግሞ ቀለል ያሉ ቤቶች አሉ። ፊት ለፊት ላይ በምፈልጉ ዲዛይን መስራት የምትችሉ ለስማ ዞሪያ ለምናምን ለሰራተኛ ማደሪያም ሊሆን ይችላል። ለፈለጋችሁ ለእንግዳ ማረፊያ ማድረግ ትችላላችሁ። ይህንን ክላስ ለተለያየ መልኩ ተጠቅማችሁ ፊትለፊት ላይ ደግሞ አዲስ ቤት መስራት የምትችሉባቸውንም እንደዚህ አይነት ቤቶችንም ይዘላችሁ መጥተናል። በ950,000 ብር ነው። እስከምፈልጉበት ጊዜ እነዚህ ሊያኖራችሁ የሚችሉ አይነት ቤቶች ስለሆኑ ማለት ነው። 950,000 የሚባለው ያው ድርድር አለው። ይህም እንደምትመለከቱት ያው እንደዚህ አይነቶች ሌላ አማራጮች ይኖራሉ። በስልክ ቁጥር በመደወል አማራጮቹን ያው በኦንላይን ላይ ላናሳያችሁ እንችላለን አሁን ላይ። ነገር ግን ያው ፋሚሊዎች እነዚህ አሉ፣ እነዚህ ቤቶች በዋናነት አሉ። የምናገናኛችሁ ሰዎች ጋር በመሄድ ቦታው ድረስ የትም ቦታ ላይ ማለት ነው፣ ኮምቦልቻም፣ ወደ ኦሮሚያ ክልልም የጠየቃችሁን ያላችሁ አሉ፣ አማራ ክልል ላይም በአካል የሚገዛ ሰው ለእናንተ ተወካይ፣ ውጭ ያላችሁ ተወካይ የሚመጣላችሁ ሰው መጥቶ ከነዚህ ውጭ ተጨማሪ ያለውን ከእኛ ከምንሰጣችሁ ሰዎች ጋር ከእኛ ሰዎች ጋር ተገናኝቶ ሌላ ተጨማሪ ያሉትንም ፎቶ እናንተ ጋር ልኮ ያለውን ነገር ሊጨርስላችሁ ይችላል ማለት ነው። በዛ መልኩ ነው። ይሄ የምትመለከቱት በሁለት በኩል ቪው ያለው 800 ካሬ በውጭ በኩል የተነሳ ፎቶ ስለሆነ ነው። 850 ሺህ የኢትዮጵያ ብር ነው ማለት ነው። እንግዲህ እነዚህና መሰል ስራዎች አሉን ማለት ነው። ዛሬ ይዘናቸው የመጣነውን አይታችኋል። 6 የሚሆኑ ቤቶችን ይዤላችሁ መጥቻለሁኝ። በቀጣይ ደግሞ እንዲሰራላችሁ የምትፈልጉበት አገር ከነካሬው በመጥቀስ እንግዲህ ያው ኮመንት ላይ አስቀምጡልኝ። ያን ነገር አዘጋጅቼ ማቀርብላችሁ ነው የሚሆነው። እንደተመለከታችሁት ከዚህ በፊት ብዙ ጊዜ ተደጋጋሚ የተጠየኩበት ከተማ ላይ በሰንዳፋ ላይ ነው ዛሬ ይዤላችሁ የመጣሁት። በቀጣይ የት ክልል ሂጄ የት አካባቢ ላይ እስከ ስንት ብር ድረስ ያሉ ቤቶችን መረጃዎች እንደምሰራላችሁ ጻፉልኝ። ከዛ ውጭ ሌላ በጣም ብዙ የምሰራቸውን አገልግሎቶች ማግኘት ከፈለጋችሁ መለስ ብላችሁ ተመልከቱት ቪዲዮን። 215 የሚሆን ቪዲዮዎች አሉኝ። በቀጣይ ጊዜ እስከምንገናኝ እንግዲህ ለዛሬ ወጥ የመጣሁት ቪዲዮ ይህን ይመስላል። እስከ ቀጣይ ጊዜ መልካም ቆይታ ይሁንላችሁ ብያለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘቢባ ወንድም ከጎን ይገኛል። እስኪ እቃዎቹን ሁኔታ፣ ጥራቱን፣ ውበቱን፣ ዘመናዊነቱን እንዴት እንዳየው ደግሞ እሱ የተሰማውን የሚገልጽልን ነው የሚሆነው። እሺ፣ ያው እቃዎቹ እንደምታያቸው ናቸው። በእርግጥ ያው ሜጋ ወይም ደግሞ አለ የሚባል እቃ ነው። በእርግጥ አስገራሚ ናቸው። እኔ ያው በዚህ ስፋት አክል ብሎም እንደዚህ በታማኝነት የሚያደርስ ለመጀመሪያ ጊዜ ያው እነዚህ ልጆችን እያየው ነው። እንደሚታዩት ተለክቶ የተሰራ ይመስላል። ከቤቱም ጭምር ማች ያደረገ ነው። ብሎም ድሬሲንጉም፣ ሌሎች ማስቀመጫዎቹም፣ አልጋውም በተመሳሳይ የህፃናትም አልጋም ጭምር በጣም የሚገርም ነው። እንደ ግሌ በጣም ደስ ብሎኛል። እንደሚያስጻችሁም እርግጠኛ ነኝ። አመሰግናለሁ። እንደ መጀመሪያ ላይ አዝዣለሁ ስትልህ እንደው እውነት ሰርቶ ያመጣሉ ብለህ አስበህ ነበረ? በጣም ፈርታ ነበር እሷም እና ውጭ ላይ እየነገረች ነበር። እንዴት ነው እንደው የሚመጣ መስሎ ነበረ መጀመሪያ ላይ? በእርግጥ ያው እቃው እዚህ እስካልደረሰ ድረስ ያው በኦንላይንም ጭምር ስለነበረ ታማኝነቱ ያው ጊዜውም ሶሻል ሚዲያ አስቸጋሪ ስለነበረ ይደርሳል ወይ የሚለው በሁሉም ስጋት ይኖራል። እኔም በዛው ልክ ነው ስጋቴ። ሲደርስ ነው እቃው ያው ያመንኩበት። እጅግ እናመሰግናለን። እንግዲህ እኛ በጣም ነው የምናመሰግነው። አምናችሁን እንግዲህ ያው ገንዘብ ልካችሁ እኛም በዛ መልኩ እንግዲህ ቃላችንን ጠብቀን በዚህ መልኩ ስናስረክብ ነው የእኛም እርካታ። እንደፈለጋችሁ ማድረግ ይቻላል። የተለያዩ ዲዛይኖች አሉ። ይሄ ሁለቱ ወጣ ብሎ ባለ አራት ተከፋፋይ ተደርጎ የሚሰራ አለ። እኛ ጋር የሚለየን ምንድን ነው? ሲሰራ
ለትራንስፖርትም እንዲያመች ተደርግቶ በዛ ላይ በጣም ስቴብል ሆኖ እንዲቀመጥ ተደርጎ ሁሉም ወጥ ወጥ ነው። ምን ተጠቀመውን ማቴሪያል እዚህ ጋር በስክሪን ላይ በደንብ አርገት አስገባላችኋለሁ። ሙሉ ወጥ ወጥ ማቴሪያል ነው፣ የሚቀጣጥል ነገር የለም። ሙሉ ከጎን ያለውን ነው። አሁን ብዙ ጊዜ ከጎን ያለው ላይ ሌላ ማቴሪያል ነው የሚጠቀሙት አብዛኛው ቦታ ላይ። ያው ይሄ አንድ ነገር ስትቀንስ ብዙ ነገር ነው። ይሄ አንዳንድ 4 6 እንጨቶችን መቀነስ ይችላል ማለት ያ ወደ ብር ስትቀይረው በጣም ብዙ ብር ይሆናል። እኛ ጋር እንግዲህ ያው አስተማማኝ የሆነ ቃ ነገ ከነገ ወዲያ መታመሰግኑን ትርፍ ብቻ ታስቡ ሳይሆን ነገ ከነገ ወዲያ ከስተመሮች ይሄን ያዩ የመጡ ከስተመር እናበዛለን በሚለው እሳቤ ነው። እነዚህም እንግዲህ በጣም የሚያማምሩ ውብ የሆኑ ኮስሞቲክሶችም አሉ። እነዚህንና መሰል ስራዎችንም እናንተ ማዘዝ ትችላላችሁ። ኮስሞቲክሷ እንዴት ናት? ኮሜንት ላይ እስኪ የተመቻችሁ ኮሜንት ማድረጋችሁን አትርሱ። ሐሪፍ መዋቢያ ናት። በጣም ደስ እንደምትላችሁ ባለሙሉ ተስፋ ነኝ። መሳቢያዎች አሉ እዚህ ጋ። ወንበሯ ኦሬዲ ስራ ላይ ከሆናችሁ አብዛኞቻችሁ ታውቁታላችሁ። ስራውን ጠብቀ ግን ስቴብል የሆነ ወርክ ሎንግ ተርም ፕሮፊቴብል ለመሆን ምንድን ነው ዋናው? በቃላችሁ መሰረት የተባለውን እቃ የተባለውን ትዕዛዝ በሰዓቱ ማድረስ እና ጥራቱን በጠበቀ መልኩ መስራቱ ላይ ነው ማለት ነው ዋናው ነገር። በዛ መልኩ እንግዲህ እየሰራን እንገኛለን። ለሳዳም ኦንላይን ማርኬት እንግዲህ አዲስ ከሆናችሁ 200 ነው። በጣም ብዙ ስራዎች ስለሆኑ መዘርዘር አልችልም። ውጭ ሀገር ላይ የባህል ልብሶችን መላክ ጀምረናል፣ ዱባይ ላይ ማለት ነው። በመቀጠል እንግዲህ ሌላ ክፍሎች ላይም እያመቻቸን ነው ለመላክ። ሙሉ ኮስቱ ምን ይመስላል የሚለውን ነገር እዚህ ይህን ቤት እዚህ ድረስ ለመገንባት ስንት ብር ፈጀ የሚለውን ነገር በአማራ ክልል ነው የሌበር ኮስቱና አጠቃላይ የወጣው። ሙሉ ዝርዝር መረጃዎችን እንግዲህ ከእሱ የምትሰሙ ነው የሚሆነው እያንዳንዱን ነገር። እንደዚህ አይነት ቤት መስራት የሚፈልጉ ካሉ እስካሁን ድረስ አሁን ቤት ባንዴም አያልቅም እንደ አቅማቸው። ለምሳሌ እስከዚህ ድረስ ሰርተው የሆነ ጊዜ ላይ ደግሞ ቀስ ብለው ደግሞ እንደዚሁ ያው ፊኒሽንግ ነው ትንሽ አቅም የሚፈልገው። ቀስ ብለው ደግሞ እንደዚሁ እያሉ ቀስቀስ የተባለ ሁሉ ነገር የሚያልቀው ብዙዎች አሁን ውጭ ሀገር ያሉ ከስተመሮቼ ቤተሰብ 1,000,000 ብር ይዘው 1.5 ይዘው ቤት አይሰራውም የሚሏቸው አሉ። ተስፋ በመቁረጥ ላይ ውጭ ሀገር ሄዶ የመሰላቸት ነገር አለ እና ያን ነገር ያው ለመቅረፍም ነው ይህን ፕሮግራም ያዘጋጀ ነው። በአቅማቸው ልክ በጣም ብዙ ስራ መስራት ስለሚቻል፣ ሁለተኛ የብሩ ሲቀመጥ የዋጋ ቫልዩ እያጣረ የሚሄደው ስለዚህ ግንባታ ላይ እያረጉት ከዛ የሚያገኙትን መልሰው ግንባታ ላይ እያረጉ ሳያስቡት ቤታቸውን መጨረስ ይችላሉ ማለት ነው። ይሄው 115 ካሬ ላይ ያረፈ ግዙፍ የሆነ ቤት ነው። 800 እዚህ ደረጃ ድረስ ለመድረስ 800 ሺህ ብር ኮስት ተደርጓል እያላችሁ ነው ተመልካቾቻችን። ግራውንድ ደግሞ ሲሆን ግራውንድ ብቻ ቪላ ቤቶችን ከፈለጉ ደግሞ ኦሬዲ ይቀንሳል። በዛ መልኩ የብረቱ ኮስት የምናምኑ ኮስት ስለሚቀንስ በብዙ ደብ ማለት ይቻላል ያው የሚቀንስ ባህሪ ያለው። ከዚህ በኋላ ሳሁን ይሄን ቤት ሙሉ ለሙሉ እስክሪን ላይ እንደምታዩት አይነት ዲዛይን ይዞ እንዲወጣ ማለት ነው። እስክሪን ላይ የማዩት አለ የቤቱ ፕላን ጨርሻ ሲጠናቀቅ የዚህ አይነት ውበት ይዞ እንዲወጣ። ከዚህ በኋላ ያለው ኮስት ምን ይመስላል? ከዚህ በኋላ ያለው ስራ ነው ትንሽ ወጪ የሚኖረው። ምክንያቱም መሰለ እስካሁን እነዚህ ስራዎች ለመስራት አብዛኛዎቹ የግንባታ እቃዎች እዚሁ ኢትዮጵያ ውስጥ ያሉ ናቸው። ምክንያቱም ሲሚንቶ እዚሁ ኢትዮጵያ ውስጥ ይመረታል፣ ብረት እዚሁ ኢትዮጵያ ውስጥ ይመረታል፣ ጠጠር፣ አሸዋ ምናምን እዚሁ በአካባቢ ያለ የአካባቢ ግብአቶች ስለሆኑ ያን ያክል ኮስት ላይኖራቸው ይችላል። ከዚህ በኋላ ግን የምንጠቀማቸው ማቴሪያሎች የሚኒሽንግ ስለሆኑ መስታወት ከውጭ የሚገባ ነው፣ ሴራሚክ ከውጭ የሚገባ ነው፣ የባኞ ቤት እቃዎች፣ የመብራት እቃ አብዛኛው ከውጭ ስለሚገባ አሁን ያለውም ካለውም የዶላር ጭማሪ አንጻር ትንሽ ዋጋቸው ይጨምራልና ትንሽ ኮስት የሚኖረው ከዚህ በኋላ ያለው ስራ ነው ማለት ነው። እና ይህን ቤት አጠናቁ ለመጨረስ እንግዲህ በቀጣይነት ሩፍ አለ፣ የጣራ ስራ አለ፣ ከዛ በኋላ ታይል አለ፣ የሴራሚክ ስከርቲንግ ስራ አለ። ታች የሚሰራ ሙሉ በሙሉ ታች ቴራዞ አለ፣ የመብራት ስራ አለ፣ አረቢያን ጅብሰም ይሰራል ቤቱ ሙሉ በሙሉ ያው ኮርኒስ ሴሊንጉ ማለት ነው ኮርኒሱ ላይ ፊኒሽንግ የሚቀሩ ስራዎች አሉ። አጠቃላይ እነዚህ በራፍ የበራፍ ስራ የውስጥ የፓርቲሽን በራፎች ጭምር እነዚህ አጠቃላይ ጨምሮ ቤቱን እንግዲህ መጨረሻ ላይ በምስል የምናየውን ገጽታ እስከሚይዝ ድረስ ያለቀለት ቤት ነው። እስከ ውጭ በራፍ ድረስ እስከ ማለት ከዚህ በኋላ እስከ 900 ሺህ ብር 800 ሺህ ብር ከዚህ በኋላ ያስፈልጋል ማለት ነው ይህን ቤት ለመስራት። እንደዛ ነው።